ሰሞን ያወጣልኝ አባቴ ነው። እኔም ጠይቄው ነበር ለምን አጫሉ አልከኝ? ከልጅነት ጀምሮ በጣም ንቁና ፈጣን ስለሆነ ለዛ ነው አጫሉ ያልኩኝ አለኝ እንጂ እኔ ከማንም በልጣለሁ ብዬ አላስብም። ፖፖ ለማ መገርሳን በጣም ነው የምወደው። ከሱ ጋር ቁጭ ብዬ ባወራ ደስ ይለኝ። ሲናገሩ በጣም ረጋ ብለው እጅግ በጣም በሳላቸው በጣም ጥልቅ ነው የሚያስቡት። መጽሐፍ ነው የሚመስሉኝ እሳቸው። እና ፖፖ ለማ መገርሳ እጅግ በጣም ጥልቅ ክብር ነው ያለኝ። አጼ ምኒልክ ብቻ ሳይሆን ኢትዮጵያን ሲመሯት የነበሩ ነገስታቶች ጨቋኝ ናቸው። 4 ነጥብ ጨቋኝ ናቸው። መኖርንና ለመኖርን በሁለት ማየት መልካም ይመስለኛል። አንደኛው ይያሉ አለመኖርም አለ በህይወት ይያሉ ማለት ነው። በህይወት ደግሞ ያው በሞት ተለይቶ ማለመኖር አለ ማለት ነው። ከ2 ነው ከ3 ዓመት በፊት ያወጣሁት ዘፈኔ ማለንጅራ ይለፋ ምኑን አለው ማለት እየኖርኩ ያለው ማለት ምናልባት በወቅቱ ደረገ የነበረው የፖለቲካ ጡዘት በዛ ታይትል ላይ እንደ ዘፈኔ አስገድደኝ ነበርና ያው በትግል ላይ ነበረ ህዝቡ በትግሉ ባመጣው ለውጥ አሁን ደግሞ አላችሁ አለን አለኝ ህዝቡ ማለት ነው። ያኔ ማለንጅራ ስል ህዝቡም ከኔ ጋር ማለንጅራ ስል ነበር። ለኢትዮጵያን ማቃት አዲስ አበባ ብቻ አይደለች። ምናልባት የዛለት ድግስ ሊኖር ይችላል አዲስ አበባ ላይ። መተማ ላይ ኢትዮጵያዊ ከሞተ ኢትዮጵያዊ የሞተ ነው ብሎ አድሬስ ማድረግ፣ ሐረር ላይ ኢትዮጵያዊ ከሞተ ኢትዮጵያዊ የተገደለ ነው ስለዚህ መንግስት አንድ ነገር ማድረግ አለበት ብሎ በጥበብ መልእክት ለማስተላለፍ እኔ ቦታው ነው ቦታው አይደለም ብሎ ማሰብ ተገቢ ነው ብያላም። እንግዳን መናቅ አይመስልም። እንደኔ ሐሳብ ኢትዮጵያን እንደ ኢትዮጵያ ለማቆየት የኢትዮጵያን ህዝብ ግማሹን አስርቦ ወይ ገለው ሰቅለው ኢትዮጵያን ለማቆየት የሚደረገው ስርዓት ወይ አካሄድ ይኮነናል። ምክንያቱም ደግሞ ለእርስ በርስ ጦርነት የዳረገንም ያ ነው። እንድንከፋፈል ለዩነታችን እንዲሰፋ ምክንያት የሆነውም ያ ነው። የኢትዮጵያ ነገስታቶችም ነው የኢትዮጵያን ሲመሩ የነበሩ መሪዎች ሁሉም ስክራች አላቸው፣ ሁሉም በጎጎን አላቸው። ግን የሚያመዝነው የቱ ነው ካልሽኝ ስክራቻቸው ነው። ገዳዮች ናቸው። ምንም አይነት ምክንያት ይኖረው ባጼ ምኒልክ ጊዜ አንኖሌልና ጫለንቆ ላይ ህዝብ የተጨፈጨፈው ኢትዮጵያ የምትባል ሀገርን ለማቆም ነው ለመፍጠር ነው። ኢትዮጵያ የምትባል ሀገርን ለመፍጠር ወይ ደግሞ ለማቆየት ሌላ መንገድ አልነበረም ወይ? ያ አማራጭ ሆኖ በርግጥ ተደርጓል። ኦኬ እንደዛም ተደርጎ ችግሩ ትልቁ ነገር እንደዛም ተደርጎ ኢትዮጵያ የምትባል ሀገር ተፈጠረች ቆመች። ያን በእልልታና በጭብጨባ የተደረገውን ነገር እንደበጎ ነገር ማየቱ ነው ኃጢያት። በዚህ ጄኔሬሽን እሳቸው ያደረጉት ነገር ኢትዮጵያን አንድ ለማድረግ ስለሆነ አማራጭ ስለሌላቸው ትክክላቸው ብሎ ማጨብጨቡ ነው ኃጢያት። ይሄን ትውልድ የሚያጋጨው በቃ እሳቸው ተሳስተዋል ይቅርታ መደረግ አለበት ልክ አይደለም። ግን ደግሞ ትንሽም ብትሆን ጥሩ ነገር የሰሩት ደግሞ እቺናት። ስለዚህ አሁን ያለው አማራጭ እንትን ብለ እሳቸውን ማወደሱንም መስገዱንም ተተቶ እንዴት ነው ሰው ሳይገድል ኢትዮጵያ የምትባል ሀገርን ሊመራ የሚችል መሪ መፍጠር የምንችለው? እንዴት ነው ካሁን በኋላ ኢትዮጵያውያን በኢትዮጵያውያን መገደል የሚቆመው? እንደዚህ አይነት መሪ መፍጠር የምንችለው እንዴት ነው የሚለው ላይ ነው መዘፈንም መዘመርም መዘከርም ያለበት። ገብቶሻል አባባሌ? ያለንበት ዘመን ያለፈው ጥሩ ነው። አሁን ያለንበት ያለፈውማ ጥሩ ቢሆን አሁን ያለንበት ሞር ጥሩ ይሆን ነበር። እሳቸው ብቻ አይደሉም ሁሉም መሪ አሁን ላለው አስተሳሰብ አሁን ላለው ቅሬታ መሰረት የጣሉልን ናቸው። ይሄ ማለት ሀገር በመገንባት ላይ ደሞ ጥሩ ነገር አላረጉም ማለት አይደለም። ዘር ማለት አው ዘራልኝ እንጉዳ አይደለም እኮ ሲል ያልበቀልኩም የሰው ልጅ እንዳለ ዘራለው። ዘረኛ ነህ ካልሽኝ ግን ዘረኛ አይደለም። ምክንያቱም እኔን ያሳደገኝ እና የወጣሁትን ከኦሮሞ ማህበረሰብ ነው። በኦሮሞ ማህበረሰብ ዘረኝነት ይኮነናል። በገዳ ሲስተም ውስጥ ዘረኝነት ይኮነናል። ገዳ ማለት ገደብ የሌለው ዲሞክራሲ ስርዓት ያለበት ነው። እኔ መሆንም አልችልም። በሆነ እኮ ባስተርጓሚ ነበር ኢንተርቪው መጠየቂኝ። እኔ አፌን የፈታሁት በኦሮምኛ ነው። ዘረኛ ስላልሆንኩ ግን ነው አማርኛንም እናቀው ለሌላው ቋንቋ እንዳለ ክብርና አድናቆታል። በምን አይነት መልኩ ተረርተውኝ እንደዚህ እንዳሉ ሊገባኝ አይችልም። ምናልባት የሚመስለኝ እሱም ይዘፍነው ኦሮሚያ ምናምን ይያለ ነው። ኦሮሞና ኦሮሚያ ከኢትዮጵያ ውጭ አይደለም። ኦሮሞኛ ወይ ስለ ሱዳን ወይ ስለ ኬንያ በዘፈን ነው የሚያዞብሰኝ። ለምሳሌ አንድ ዘፈን አለ የሻምበል በላይነ ዘፈን። ወልቃይ ጠገዴ ሰሜን አርማጮሆ ዳንሻና ኡመራ ሰውም ጎንደሬ ነው መሬቱም ያማራ ብሎ የሚዘፍነው ዘፈን አለ። ይሄ ዘረኛ ሊያስበለው አይችልም። ወልቃይ ጠገዴ ሰሜን አርማጮ ዳንሻና ኡመራ ሰውም ጎንደሬ ነው መሬቱም ያማራ ሰውም ኢትዮጵያ ነው መሬቱም የኢትዮጵያ ማለት ነበረበት እንደማለት ነው። ገብቶሻል? ዘረኛ ነው የሚሉኝ ሰዎች ኢትዮጵያን ወይ ደሞ ኢትዮጵያዊነትን እንዴት ታለ ኢትዮጵያ ፔንቲንግ ናት ለኔ ትንሽ ስዕል ተመራ ያለው መጀመሪያ ወደ ሙዚቃ ከመግባት በፊት ለምሳሌ አክል በፔንቲንግ ስዕል ስትስይ ፍለፊት ያለውን ሞዴል አስቀምጠሽ ስትስይ ሰው ሊሆን ይችላል ወይ ለምሳሌ ሰማይ በተፈጥሮ ሰማያዊ ነው አይደል ግን ይሄን ሰማይ ለማሳል ሰማያዊ ከለር ብቻ በተጠቀሚ የሰማያዊውን ፒክቸር ማምጣት አትችይ በፔንቲንግ ላይ ስትስይ ሞዴልሽ ለምሳሌ ወይ ሰው ከሆነ ወይ ሰማይ ከሆነ ሰማዩን ይሄን ሰማይ ለማሳል የሚታይሽን ስዕል ለማሳል ቀለሞችን መቀላቀል አለብሽ እዚህ ጋር ለምሳሌ አክል ነጭን ከጥቁር ልትቀላቂው ትቻለሽ ሰማያዊ ነጭ ጥቁር ወይ ቀይ የሆነ ነገር ብቻ ቀላቅለሽ ይሄን ከለር የሚያመጣልሽን ይሄን ከለር ለማምጣት ብዙ ቀለሞችን ቀላቅለሽ ነው እዚህ ጋር ተጨሽም መታሳርፊ ያ ቀለም ከመቀላቀሉ በፊት ግን ጥቁሩም ጥቁር ጥቁርነቱ ተከብሩን ነጩም ነጭ ነው ነጭነቱ ተከብሩን ሰማያዊም ሰማያዊ ነው ሰማያዊነቱ ተከብሩን የሰማይን ስዕል ለማምጣት ስትይ ወይ ለፊት ይሻለውን ሞዴል እንደ ሞዴል አስቀምጠሽ ምትሲዩን ስዕል ያን ከለር ለማምጣት ግን እዚህ ጋር ቀለሞችን ለማቀላቀል ስለምትገደጂ ቀላቅለሽ ያ የምትፈልጊውን ፒክቸር ልታመጪው ትችያለሽ ኢትዮጵያን ስንሰላት 80 ቀለሞችን ቀላቅለን ነው መንሰለው እነዛ 80 ቀለሞች የኢትዮጵያ ብሄር ብሄረሰቦች ናቸው ለኔ ኢትዮጵያዊነትን እንዴት እንደምን እነዛ ቀለሞች ከመቀላቀላቸው በፊት ወይ ደግሞ እነዛ ብሄር ብሄረሰቦች ኢትዮጵያዊ ፒክቸርን ከማምጣታቸው በፊት ግን እነሱ ናቸው ከተቀላቀሉ በኋላ ግን ኢትዮጵያ ፒክቸርን መሳል ይችላል ምልልሽ ፈልጌ ነው ኢትዮጵያዊነት የ80 ብሄር ብሄረሰቦች ቅልቅል ውጤት ናት ኢትዮጵያዊነት ማለት ኦሮሞ ነው ኢትዮጵያዊነት ማለት አማራ ነው ኢትዮጵያዊነት ማለት ትግሬ ነው ብለሽ መደመድሚው ነገር አይደለም ገብቶሻል አባባሌ ለምሳሌ አሜሪካን ሀገር ውስጥ ዲሲ ላይ አማርኛ የሥራ ቋንቋ ይሁንልን ብለሽ ትጠይቂያለሽ አሜሪካኖች ቅር አይላችሁ አሜሪካውያኖች የማያዩት ምንድነው ዲሲ ላይ የሚኖረውን ኢትዮጵያዊ ብዛት ይሄ ሁሉ ተናጋሪ አለ እንዴ ስለዚህ ለምን በዛ በቋንቋቸው ለምን እንተና አይባለም እኛ ሀገር ላይ ግን ይሄን አክሰፕት ለማድረግ የሚቸገርበት ህዝብ የሰው ሀገር ላይ ሄዶ መብቱን የሚጠይቅ ሰው ሀገሩ ላይ ግን ማንነቱን የሚጠይቅን ሰው የሚኮንነበት አጋጣሚ ነው ያለው ስለዚህ በኢትዮጵያዊነትማ ማንም ሰው አንተ ኢትዮጵያን አትወዳትም አንተ ኢትዮጵያን ተወዳታለህ ሊለኝ አይችልም ምክንያቱም ቀድማያቴ ቦንሲቱ ቃበታ ከዚህ መቀሌን ነፃ ለማውጣት በግሯ ስትጓዝ ኦሮሞዛ ሰላላ አይደለም እኔ ቀድማያቴ ቦንሲቱ ቃበታ አስክሬኗ ሲሸኝ አቃለሁ ሲፎከርላት የነበረው በፈረስ ቦንሲቱ ጋፈ መቀሌ እየተባለ ነው ቦንሲቱ ጋፈ መቀሌ ማለት ቦንሲቱ ያኔ በመቀሌው ጊዜ እየተባለ ሲፎከርላት ነው አስክሬኗ ሲሸኝ የማስተዋወሰው ስለዚህ በህይወት የሌሉ ቀድማያቶች የማሉ ኢትዮጵያን ዳርድር ለማስከበር አጥንታቸውን የከሰከሱ በህይወት ኖራ ያያዩአትም ነበርች አሁን ነፍሷን ማርሞታለች ቀድማያቴ ስለዚህ ማንም ሰው አጫሉ በኢትዮጵያዊነቱ ላይ እንደዛ አይነት አቋም አለው የለም የሚልም መብት የለውም ምክንያቱም እኔ ስለማቀው ማለት ነው